ህወሓትን ድንጋጤ ውስጥ ያስገቡ ተደጋጋሚ የድሮን ጥቃቶች በማድረጉን የኢትዮጵያ አየር ኃይል በይፋ አረጋግጧል። የድሮን ሽሽት ውስጥ የገቡት የህወሓት አመራሮች በአየር ትራንስፖርት መጓጓዝ ከጀመሩ ዋላ ደር ብለዋል ስለተባለው አነጋጋሪ ጉዳይ እንዲሁም የድሮን ጥቃት የተፈጸመባቸውን ቦታዎች በዝርዝር የምናነሳ ይሆናል። በተጨማሪም ከቆላ ተምቤን እስከ አዲግራት እንዲሁም የትግራይ እምብርት እስከሆነችው መቀሌና የአማራ ክልል አዋሳኝ ቦታዎች ላይ ያሉትንና የተደረጉ ያለውን የአውደ ውጊያ እንቅስቃሴዎች ብሎም የጀግናው የህዝብ ዋልታ የሆነው የመከላከያ ሰራዊታችን ያስመዘገባቸው ስንድሮች በስፋት የምናይ ይሆናል። ሰላም ጤና ይስጥልኝ ውድ የሚዲያችን ቤተሰቦች እንደምናላችሁ። እንደተለመደው ዛሬም በአዲስ ዝግጅት ተመልሰናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቻናላችን ቤተሰብ ይሁኑ እያልን ሁሌም አዳዲስ ዝግጅቶችን በምንለቅበት ጊዜ ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። ተስፋፊው ሽብርተኛውና ራሱን የትግራይ ህዝብ ነጻ አውጪ ግንባር ወይም ተነግ ብሎ የሚጠራው የዘር ማጥፋት ፖለቲካ አራማጅ ወንጀለኞች ቡድን በጦር ግንባር የደረሰበትን ከፍተኛ ሽንፈት ተከትሎ በመስከረም 1 ቀን 2015 ምሽት ላይ ባወጣው መግለጫ ያለምንም ቅድመ ሁኔታ የኢትዮጵያ መንግስት ጋር ለመደራደር ዝግጁ ነኝ ሲል ገልጿል። ይሁንና መግለጫው የተጻፈበት ቀለም ሳይደርቅ መስከረም 2 ቀን ማለዳ በሱዳን ድንበር በኩል በምዕራብ ጎንደር ዞን መተማ ወረዳ ቲያ ተብሎ በሚታወቀው አካባቢ አዲስ ጥቃት ከፍቶ በጀግናው መከላከያ ሰራዊትና ጥምር ኃይሎች ጥቃቱ የተመከተ ሲሆን ከፍተኛ የሆነ ኪሳራም እንደደረሰበት ታውቋል። በተጨማሪ ጀግናው የፌዴራል አየር ኃይል የጁንታውን ወታደራዊ ቦታዎች ላይ ከፍተኛ የሆነ የአየር ጥቃት እየወሰደ የሚገኝ ሲሆን ከፍተኛ ጥንቃቄን ንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ዓላማዎች ላይ እርምጃ እየተወሰደባቸው መሆኑን ምንጮቻችን አስታውቀውናል። ቡድኑ በጦር ሜዳ እያጋጠመ ያለውን ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን ቦታዎች መደበቂያ ለማድረግ እየሞከረ ይገኛል በማለት የተለያዩ ሚዲያዎች በስፋት እየዘገቡ ይገኛሉ። የሽብር ቡድኑ ተግባር አዲስ አይደለም የሚሉት እነዚህ ምንጮች ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና የአፋር ክልል አካባቢዎች ትምህርት ቤቶችና የእምነት ተቋማትን በከባድ መሳሪያ ማከማቻ ማድረጉም ይታወቃል ሲል የቀድሞ የህወሓት ተንኮልና ሴራ አስተሳሰብ አካሄድ ግልጽ አድርጎ አስቀምጦታል። አሁን ላይ የትግራይ ህዝብ የፕሮፓጋንዳው ማስፈጸሚያ በማድረግ ወታደራዊ አቅምና የጦር መጠቀሚያ ግብአቶች ከማድረግም አልፎ ሲቪል ህዝብ የሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ህዝብ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል ነው ያለው። መንግስት ከዚህ በፊት በይፋ ለትግራይ ህዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታ ወታደራዊ አካባቢዎች ራሱን እንዲያርቅ ማስታወቁም የሚታወስ ነው። ህወሓት በዋግምራ በኩል ተጨማሪ ኃይልን ለማስገባት እየሞከረ እንደሚገኝ ምንጮች አረጋግጠዋል። በአብርገሌና በራያ ላይ ምንም የተለወጠ ነገር ባይኖርም ጀግኖቹ በህወሓት ላይ የእግር እሳት ከመሆን አልፈው የሚገባውን የዋጋውን እየሰጡት እንደሚገኙም ታውቋል። ወደ ደደቢት ስንሻገር ከደደቢት እስከ ቆላ ተምቤን፣ አዲግራት ከባድ ውጊያ የሚካሄድባቸው ቦታዎች ናቸው ሲሉ እነዚህ ታማኝ ምንጮች አረጋግጠዋል። ህወሓት የተዋዙባቸውን ቦታዎችም ለማሰቀቅ የሰው ኃይልን በብዛት ለማስገባት ቢሞክርም የወገን ጦር ስትራቴጂክ የሆኑ ቦታዎችን በመያዝ በማጥቃት ጥሩ ሂደት ላይ እንደሚገኝም አስታውቋል። በዚህ ሂደት ህወሓት አሁንም ቢሆን የትግራይ ወጣቶችን ከማስጨፍጨፍ ወደኋላ እንዳላለም በግልጽ የሚታይ ሆኗል። በተጨማሪም በመቀሌ አካባቢ ደግሞ በተመረጡ አራት ወታደራዊ ቦታዎች ላይ ከፍተኛ የተባለ የድሮን ጥቃትም ተፈጽሟል። የህወሓት ኃይሎችን ቀልብ የገፈፈና ከፍተኛ ድንጋጤ ውስጥ ያስገባቸው ከመሆን አልፎ አቅማቸውንም ያሽመደመደ ሆኗል። የህወሓት ጦርና የሲቪል አመራሮች ከዚህ መብረቃዊ ጥቃት በኋላ ከቤት መኪናቸው ወርደው በአህያ ጋሪ እየተንቀሳቀሱ መሆናቸው ተሰምቷል። እነዚህ የህወሓት አመራሮች ከፍተኛውን የድሮን ስጋት ስላለባቸው በመኪና ሳይሆን በአህያ በሚሳቡ ጋሪዎች የተንቀሳቀሱ መሆኑን ምንጮች አረጋግጠዋል። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ ፕሮግራም የተከታተላችሁ ይመስል ነበር። ቀጣይ በአዲስ ዝግጅት እስከምንገናኝ መልካም ጊዜ።